ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ ዩቲዩብ ቻናል ቤተሰቦቻችን። እንግዲህ አንድ አስደንጋጭና አሳዛኝ ዜና ተሰምቷል። ይሄም እንግዲህ ምንድነው ካላችሁን ተወዳጁ ድምጻዊ ማዲንጎ አፈወርቅ በዛሬው ዕለት አርፏል። ተወዳጁ ድምጻዊ ማዲንጎ አፈወርቅ አርፏል። ድምጻዊ ባደረበት በመክንያት ማረፉን የቅርብ ወዳጆች ለኢፐድ ገልጸዋል። ድምጻዊ ማዲንጎ አፈወርቅ እንደማንኛውም ድምጻዊ ዘመን የሚሻገር ስራ ባለቤት ነው። ኢትዮጵያ በተፈተነችበት ወቅትም እያመመድ ግንባር ድረስ በመሄድና ማሰልጠኛ ምልምሎችን በማንቃት የራሱ የሆነ ታሪክ የሰራ አርቲስት ነበር። እንግዲህ በድምጻዊ ህልፈት የተሰማንን ሀዘን እየገለጽ ለቤተሰቦቹ ለአድናቂዎችና እንግዲህ ለወዳጅ ዘመዶቹ መጽናናትን እንመኛለን። ዜና የለኝም። አክቹዋሊ ድምጻዊ ማዲንጎ አፈወርቅ በጣም ወዳጃችን የምንወደው በድንገት ከዚህ ዓለም በሞት ተለይቷል። ከተወሰኑ ደቂቃዎች በፊት ነው። አሁን ጤነኛ ነበር። መኪና እየነዳ ነው የሄደው ክሊኒክ መተንፈሻ አካል ጋር ያለ ችግር ነው ወይም ደግሞ አፈነኝ ብሎ ነው በቃ ሲምፕል ሄደው ሰው ገብቶ በድንገት ህይወቱ አልፏል። ለሁሉም ሰው ድንጋጤ ነው። አሁን ምናልባት በዚህ ምክንያት ነው የሞተው፣ በዚህ ምክንያት ነው የሞተው የሚሉ ወሬዎች ነገ ጠዋት ከዚህ ከሰዓት በኋላም ከዚህ ሰዓት በኋላም በጣም ብዙ ሊዛመቱ እንደሚችሉ ስለማቅ ቀድሜ ፋክቱን ማሳወቅ አለብኝ ብዬ ነው። ብዙ ነገር ማውራት አልችልም አሁን ከዚህ በላይ መረጃው እንዲደርሳችሁ ያህል በሚል ነው። አመሰግናለሁ። ውድ ቤተሰቦቻችን እንግዲህ በዛሬው ዕለት አሳዛኝ ዜና የሰማነው ማዲንጎ አፈወርቅ እንግዲህ በብዙ ስራዎቹ እናውቀዋለን። እንግዲህ ማዲንጎ አፈወርቅ እንደምናውቀው ብዙ ዘመን ተሻጋሪዎች ስራ አሉት። ብዙ አልበሞችን ያወጣ ልጅ ነው። ገና ወጣት ነው። እንግዲህ በዚህ እድሜው ማረፉ በጣም አሳዛኝ ነው። አሳዛኝ ዜና ነው። ለሁላችንም ድንገት ነው። እንግዲህ ባደረበት ህመም ከብዙ አመታት በኋላ ማለት እንግዲህ ባደረበት ህመም ለአመታት እየታመመ ቆይቷል። ማዲንጎ እንግዲህ ህመሙን ቻል አድርጎ ቆይቶ ነበር። ማዲንጎ በዛሬው ዕለት እንግዲህ በዚህ ዓለም በሞት ተለይቷል ማለት ነው። ለወዳጅ ዘመዶቹም ለቤተሰቦችም መጽናናትን እንመኛለን። ውድ ቤተሰቦቻችን ለዛሬ አሳዛኝ ዜና